በኢትዮጵያ ሲኒማ ለመጀመሪያ ጊዜ ብቅ ያለው በሚኒሊክ ዘመነ መንግስት በ1907 ዓመተ ምህረት ነው። በቀደምትነት ለእይታ የበቃውም የኢየሱስ ክርስቶስ ሕይወትን የሚያሳይ ሲኒማ ነበር። ከዚያን ጊዜ ጀምሮ ነው እንግዲህ ፊልም በሀገራችን እየታወቀ የመጣው። ይሁን እንጂ በወቅቱ የነበሩት ሽማምንቶች የዚህን የፊልም ጥበብ በጽኑ ተቃውመው ነበር። ይህንኑ የፊልም ጥበብ የሰይጣን ስራ ነው በማለት በወቅቱ የኢየሱስ ክርስቶስን የሕይወት በሲኒማ ቤት የተመለከቱት ታዳሚዎች የሲኒማ ቤቱን የሰይጣን ቤት በማለት ሲጠሩት እንደነበር ይወሳል። የሰይጣን ቤት ተብሎ የተሰየመው ሲኒማ ቤት በቴዎድሮስ አደባባይ የሚገኘው የአሁኑ ሜጋ አምፊ ቲያትር ነው። በጣሊያን ወረራ ወቅት በርካታ ሲኒማዎች በሀገራችን መታየት ጀምረው ነበር። ይህም ጣሊያኖች በሲኒማ አማካኝነት ኃይላቸውንና ባህላቸውን ለማስተዋወቅ እንደ አይነተኛ መሳሪያ በማሰብ ጣሊያኖች ከሀገራችን ከወጡ በኋላ የሲኒማው ጥበብ በውጭ ሀገር ሰዎች ብቻ የሚሰራና የሚታይ ነበር። በ1950ዎቹና 60ዎቹ መንግስት እጁን በማስገባት ቁጥሩ የማይናቅ ትምህርታዊና ዶክሜንተሪ ፊልሞች ለእይታ በቅተዋል። ሆኖም ግን እነዚህ ፊልሞችና ዶክሜንተሪዎች የተሰሩት በውጭ ሀገር ዜጎች ነው። አብዛኛዎቹ ከአውስትራሊያ፣ ከካናዳ፣ ከፈረንሳይ፣ ከጀርመን፣ ከሩሲያና ከሰሜን አሜሪካ ተከፍሏቸው የመጡ ፊልም ሰሪዎች ናቸው። ላን ጀምበርና አልባ መጣልሻለሁ። አንተን ክታብና አልባ ሊመጣልሽ እንሷትና በወቅቱ የነበሩት የመንግስት መስሪያ ቤቶች እንደ የእርሻ ሚኒስቴር፣ የጤና ጥበቃ ሚኒስቴር፣ የመከላከያ ሚኒስቴር ወደ ክልል ከተሞችና ገበሬ ማህበራት በመጓዝ የተለያዩ የማስተማሪያና የመቀስቀሻ ዶክሜንተሪ ፊልሞችን ይዘው ይጓዙ ነበር። ፊልሞች ሌላ በሀገራችን ለመጀመሪያ ጊዜ በ1960ዎቹ ለእይታ የበቃው ፊልም ሂሩት አባቷ ማነው የተሰኘው ነው። ሂሩት አባቷ ማነው የተሰኘው ፊልም በ35 ሚሜ የተቀረጸ ሲሆን ባለ ጥቁርና ነጭ ቀለም ፊልም ነው። ይህንን ፊልም ፕሮዲውስ ያደረገው ደግሞ ኢብሳ ኢላላ የተሰኘ ፕሮዲውሰር ነበር። በሁለተኝነት ተመዝግቦ የሚገኘው በ1960ዎቹ መጨረሻ የተሰራው ጉማ የተሰኘው ፊልም ነው። ጉማን ዳይሬክት አድርጎ ለእይታ ያበቃው ሚሼል ፓፓታኪስ ነበር።